አደባባይ የወጣው የሀገር መከላከያ ሰራዊት ገመና የዘመናዊና መደበኛ ሰራዊት ዲሲፕሊን ርቆት ከጦርነት ሕግጋት ውጪም ግብር ከፍለው ያሰለጠኑትን፣ ያስተማሩትን፣ ያስታጠቁትን፣ የሚቀልቡትንና ምንዳ የሚከፍሉትን የገዛ ሀገሩን ዜጎች ቤት ለቤት እየዞረ የሚረሽን የአውደ ውጊያ ኪሳራውን መንደር ለመንደር የሚያወራርድ የመከላከያ ሰራዊት ያላት ብቸኛ ሀገር ኢትዮጵያ መሆኗ የአደባባይ እውነት ወደ መሆን ደርሷል። ይህንን የሞራል ለከት ያጣ ተግባር የጥቁር ህዝቦች ኩራት የሆነው የአድዋ ድል በተመዘገበበት በወርሃ የካቲት ዓለም አቀፍ ሚዲያዎችና የሰብአዊ መብት ተቆርቋሪ ድርጅቶች ሲቀባበሉት መስማት ታላቁ ምጸት ተብሎ ሊጠቀስ የሚችል ነው። የተወደዳችሁ የሮሃ ተከታታዮች፣ የዛሬው የትንታኔ ርዕሰ ጉዳያችን አደባባይ የወጣው የሀገር መከላከያ ሰራዊት ገመና የሚል ሲሆን በምስራቅ ጎጃሟ መራዊ ከተማ በሰራዊት የተፈጸመውን የጅምላ ግድያ አስመልክቶ የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣውን ሪፖርትና የአውሮፓ ህብረትን መግለጫ መነሻ ያደረገ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ማክሰኞ የካቲት 7 2016 ይፋ ባደረገው የመጀመሪያ ዙር ሪፖርት እንዳረጋገጠው በምስራቅ ጎጃም ዞን የተለያዩ አካባቢዎች ሲቪሎች የአማራ ፋኖን እረድታቸዋል በሚል ሰበብ ከህግ አግባብ ውጪ ግድያ ተፈጽሞባቸዋል። አዲስ ስታንዳርድን ጨምሮ በርካታ የሀገር ውስጥና የውጭ መገናኛ ብዙሃንን ዋቢ በማድረግ በቀረበው በዚህ ሪፖርት ተጨማሪ ምርመራዎች የሚደረጉ መሆኑ ሳይዘነጋም የአማራ ፋኖን በመደገፍ የተጠረጠሩ ነዋሪዎችና ለጊዜው ቁጥራቸው ያልታወቀም በፋኖ አባልነት ተጠርጥረው በቁጥጥር ስር የነበሩ ተጠርጣሪዎች በሀገር መከላከያ ሰራዊት በግፍ ተገድለዋል። በአደረጃጀቱ እንዲሰፋ ስልጣናው ጥልቅ ስርነቀል እና የምንፈልገውን አይነት ፕሮፌሽናል ሰራዊት የሚገነባ እንዲሆን በማድረግ በካሪኩለሙ በአደረጃጀቱ በአሰልጣኞቹ ሊቀርቡለት በሚገባ ግብአቶች ሁሉ መከላከያ ሰፊ ስራ ሰርቷል። ይሄ አየርለና ኮማንዶ የሚባለው የጦር ክፍላችን የኢትዮጵያ የቁርጥ ቀን የኢትዮጵያ የጭንቅ ቀን በሁሉ እሳት የተፈተነ ተፈትኖ ኢትዮጵያን ያኮራ ወደፊትም የኢትዮጵያ አለኝታ የሆነ ሰራዊት ሆኖ እንዲገነባ መከላከያ ከፍተኛ ትኩረት አድርጎ ስራውን ሲሰራ ቆይቷል። ክቡር ጠቅላይ ሚኒስትር ሶ በሰጡን አመራር ትዛዝ በሰጡን ድጋፍ ኢትዮጵያ የምትፈልገውን ሰራዊት እየገነባን ይሄው ከኮማንዶ አየር ወለድ ልዩ ኃይል አንጻር 41ኛ ኮርስ ዛሬ ባያችሁት ሁኔታ እንዲመረቅ ያቀረብን ስለሆነ የጦር ኃይሎች ጠቅላይ አዛዥ እንደመሆኑ መጠን ለሰራዊታችን ዛሬ ለሚመረቀው ብቻ ሳይሆን ለጠቅላላ ሰራዊታችን መመሪያ እንዲሰጡ በመከላከያ በዚህ ዓመት በኢትዮጵያ ታሪክ ለመጀመሪያ ጊዜ እጅግ ከፍተኛ ቁጥር ያለው ኤሊት ፎርስ በሀገር ውስጥና በተለያዩ ሀገራት ያሰለጠናቸው ሰልጣኞች የመጀመሪያው ዙር ተመራቂ ሙሉ የኮማንዶ የአየር ወለድ ብቃት አሟልቶ በኢትዮጵያ ታሪክ በብዙ ሺህ የሚቆጠር ኤሊት ፎርስ የመጀመሪያውን ዙር ለማስመረቅ የተሰማኝን ልዩ ክብር ልገልጽላችሁ ወዳለሁ። በጦር ኃይሎች ጠቅላይ አዛዥና በኢታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላም ያለ ልክ ሲሞካሽ የነበረው የሀገር መከላከያ ሰራዊት አራሽ ቀዳሽና ተኳሽ በሆነው የአማራ ገበሬ ክፉኛ እየተፈተነ ይገኛል። ከጥቁር ክላሽንኮቭ እስከ ሰው አልባ የጦር አይሮፕላን መታጠቁ እየተወራ መወድስ የጎረፈለት ሰራዊት በዋለባቸው ደውጊያዎች ከአማራ ፋኖ እየደረሰበት ያለው ምት ካለመቋቋም በላይ ሽንፈቱን ለማካካስ በሲቪሉ ማህበረሰብ ላይ የሚወስደው ጭካኔ የተሞላባቸው እርምጃዎች ከአንድ ክፍለ ዘመን በላይ ያስቆጠረው ሀገራዊ ተቋም ወታደራዊ ሳይንስ ባልዘለቃቸው የገለልተኝነት መርህን ባልተረዱና
تلاشا بشبهات سووتج لمودقو اسرجينوم بكفتهنيا ركت مجمر مواغات يمياسچلاكم فطرنال يمنواغاو بتكنولوجي نو يمنچرسو گن بنانته بإليت فورس نو انانته تكنولوجي يجمرون وگيا چرساچو يتكبرون يكبر حزبوچ ادرا يهونون باندرا يمتسقلو وگيا چرساچو دل يمتابسرو باندراچن باشنفنبت بوتا هولو انديو لبلب يمتادرگو عند سواي مبتكم شنجلز أم بمسرق قد جامزون مراوي كتمام كتلاعيو من جوج بتغيني مرجا سماعات شو تلاعي تويتاووك أم أربا مس سيبيلوج باقر مكلاكيا سرويت بقف مكدلات جون مارقاق تجلوان يتاقو جوج شو قدر كتتك أسوام ليج أمرن دميشل ريبورتو عمل كتوان بسامن تادوست يا مرافانون تتكم سوريم لما سولك يفوك كريقا باو ياقر مكلاكيا سرويت يمي تايون تتكون يمي تايون يوجيا مورالو ማውለቅ እና በተገኘው አቅጣጫ ሁሉ መክዳት ከጀመረም ሰነባብቷል ያለ ተጋድሎና ድል ኮኮብ የደረደሩ ወታደራዊ መኮንኖች በታሪክ አጋጣሚ እጃቸው ላይ ወደቀውን ሀገራይ ተቋም ከህዝብ ልብ አውጥተው በጥፋት አረንቋ እየደፈቁት ይገኛሉ ياروك انتتن باللفوت امس تامتات بچام كمسراك واللقا اسكات عييم كمسراك انا مراباريسيم اسكا مراوي يزلقون يا ماراز بيساقوك عدمت لارات اسر تامتات يتج آنون قوفن بمكفف يكورتك اللجوچن آنك اتوالم بمفكر يزالوك اندوچ زگر منك نك ازوالم ماننتات چلي يانت اترم فناك البكا موت بكا وردت بكا بمالد تنستوالم يادبا ويسلف امباننا دج مزنات يموتن من قاقا مزقات بيسانوم عزلو بسلت انكفتاين ببرود كتنزل عزلو يمكرا زمن عطوطو سلامنا تسفات شونن دمي ملس آمنو آق ابتو ليدك قفوت عشاقاريم كموتا بغازوج بيابربات شو حاقرات شون سلامات شون ناكبرات شون بكندات شو لياس ملسوم فتايد اورنات قد موالم باو دو جاو تشم لبزو يتاسبون يبرهانو جولات اور يافرق الرقو تيجين يالوم يفرات قفن يميار قفق قفو يابي يامر منقست هوني تاول لما قطعات رنم كقبابت قاد أبكين لموتات يوستداد شوكالو تاكتيكاوي ارمجاوش عاندو يهونو فرعاتن يماسفننم يامارافانون تقل كهزبلب يموتات يزيق يرمجا تدك عشنو يهاجر مكلاكيا سراويت بمسراقنا مراب قجام انديهم بتلايا يوكللو كتموج بزمناوي وتدراوي تكنولوجي يتاقزم بسلاموي زيكوش لاي يميفتس ماتشو قفوج يسراعاتو يتسفا مقرد ارمجا كالسيونوم دمر ود ايتاتشو زوريا ملس حزبو ايتاق عمون باماراك للنا بليلوج يهاجر يتواك كوابيوج بماك اتاتلم يهيل السلالف لوت مامت اتنام انفينيتنا تبابيرتينيتن لاملس ماكسم نوم يامارا حزبن يامتاچو هد چلا بمالتاچو يميتاوقوت ميراباويان ميراباويان منگستاتم شنفت يولدون ياگر مكلاكيا سراويت رمجام چل بلو لمالف يتچگرو يمسلال بايتوبيا يا امريكان امباسي فيبراري 9 2024 باوطاو مگلچام منگستاچو بمراوي بنصوحال لا يتفصمو چفچفا ياساسبو مهونوننا گدايو بگللتنيا وگن اندمرمر اندميفلگ گلصوال بتمساساي يا اوروبا حبرت ማራክ ለል መራዊ ተከስተውን የግፍግድያም በማውገዝ በገለልተኛው ገል መጣራት እንደሚኖርበት አሳስቧል ይህ ያያላኑ አቋም እየበረታ የመጣው ያማራፋኖ ትግል ዲፕሎማሲ ትሩፋት ተደርጎ ሊቆጠር የሚችልና የብልጽግና መንግስት የቁልቁልት ጉዞ ለምራባውያን ወዳጆቹ መታየቱን ጠቋሚ ነው
በአማራ ክልል ካለፈው አመት ነሐሴ ወር ጀምሮ ሲተገበር የነበረው የአስቸኳይ ጊዜ አዋጅ በሕግ መወሰኛ ምክር ቤት ውሳኔ እንዲቀጥል መደረጉም የሰብአዊ መብት ጥሰትን ሊያባብስ እንደሚችል የፖለቲካ ተንታኞች ተችተው የነበረ ቢሆንም በአማራ ሕዝብ ላይ የቋጠረውን መሰረት የለሽ ቁርሾ ያላረካው የአብይ አህመድ መንግስት በአስቸኳይ ጊዜ አዋጅ ተተግኖ ከትጥቅ ትግሉ ጋር ግንኙነት በሌላቸው ህጻናት፣ ወጣቶች፣ ጎልማሶች፣ ሴቶችና አረጋውያን ላይ አስከፊ እርምጃዎችን እየወሰደ እንደሚገኝ የሰብአዊ መብት ኮሚሽን ሪፖርት አጋልጧል። ይህ አንድን በጥላቻ የታጀለም አምባገነና የስርዓት ለማስቀጠል በዜጎች ላይ እየተወሰደ ያለ እርምጃም የኢትዮጵያ ሀገር መከላከያ ሰራዊት ዝናና ክብር ያዋረደና በታሪክ ውስጥ ሲያስወቅሰው የሚኖር እንደሚሆን የታመነ ነው። ክብሯን የሮሃ ትንታኔ ተከታታዮች አደባባይ የወጣው የሀገር መከላከያ ሰራዊት ገበና በሚል ርዕስ ያዘጋጀነው የዛሬው ትንታኔያችን በዚሁ አበቃም። ቸር ሰንብቱልን።